የተረሳው ሰው በመድር ላይ የሰው ህይወት ብርቱ ሰልፍ አይደለምን? ኢዮባንድ ቁጥር 7 የሰው ልጅ የመድር ቆይታ ዘመኑ አንድም የደስታና የተረላ ሲሆን በሌላ ጎኑ ደግሞ የመከራና የሐዘን ጊዜው ሳይላይቀርም ላንዱ ወገግ በላይ ወጣችሁ ጻይ ለሌላኛው ደግሞ ጀርባውን በመስጠት ጀምበሯ ታዘገዝቃለች ያኔ ያጀበ ሁሉ ተበትኖ ህይወት የጽልመት ድሪቷን ታከናንባለች ቴድሮስ ከበደ ይባላል የሚኖረው አብነት ሞላማሩ ጌጃ ሰፈር በሚባለው አካባቢ ነው ቀበሌ በሰጠው አነስተኛ ቤት ውስጥ ብቻውን ይኖራል አሁን እንደዚህ አይነት አስከፊ ህይወት ውስጥ ከመግባቱ በፊት በጣም ከሰውሽ ጋር የሚግባባና የሚወደድ ተጫዋች ስፖርተኛ መልካም ቅን ሰው ነበር ነገር ግን ድንገት በውል ባልታወቀ ሁኔታ ላለፉት 7 አመታት በሰው ተረስቶና እርሱም ሰው ረስቶ ያበዛ ህይወት አሳልፈዋል የተረሳው ሰው ቴድሮስ ከበደ ባላለው አስተዳደጌ በማደጎ ነው ያደኩትኝ ትልቁ ስኩልና ህይወት ውስጥ ገብቼ እንደነበረ ፓስተር ዘነበችን ያገኘሁበት መንገድ በድምጽ ሰምቻት ነው የገባሁትኝ ድምጽ ሰምቼ የገባሁኝ ከዛም በኋላ ከዘጠኝ ሰዎች ጋራ ነበረ ወደ መድረክ የተጠራ ነው የነበረውና ወደ መድረክ ከተጠራ ነው በኋላ ከዘጠኞቹ አንደኛው ነው የነበርኩኝና ከዛም በኋላ የፈውስ ፕሮግራም ተካፋይ ነበርኩኝና ከዛ ጊዜ ጀምሮ ያው ለውጦች አሉ። ለውጡም ያ አካላዊም ሃይምሮአይም ለውጥ አሁን ጥሩ አይነት የመነካካት አቅም ውስጥ ነው ያለሁትኝና ለውጥ ደግሞ በሚታይ አይነት ነገር ነውና ባስተሳሰብም ትናንትና የነበረ የጉስቁልና ወይም ደግሞ በጣም የከፋ ችግር ውስጥ ነበር የነበርኩት። ፓስተር ዘነበች ጥሩ ሐሳብ ነው ማለትም የልቤን ነው ያውጣ የገለጸችው ሁሉ ነገር እና ከውድቀት መነሳት እንደሚቻል ምናምን እኔ ከሰው ከውድቀት ይነሳል ይላስ ተወለደ ሞተ ነው ማቀው ነገር ግን በዛ ሂደት ውስጥ ጣውረዶችን ያንን ያህል ገብተውኝ የኖርኩ ሰው አይደለሁኝ እና ምክንያቱ ምን እንደሆነ አላውቅም በብዙ ነገር ውስጥ አይምሮ የተደፈነ ነው ማለትም በክፋት ብቻ ነበር የተሞላ የነበረው ሁሉም ሰው ክፉ ነው ብዬ ማሰብ ሰው የነበርኩ ሰው ነኝ ልናገርም ፈልገው ነገር ግን እንዴትም ይሁን በሷ ላይ ሆኖ የሚሰራው እግዚአብሔር አሁንም ይስራላት አሁንም ከፍ ያድርግላት እኔ ብዙ ሰዎች አቃለሁ ማለትም በቀረብኩ ቁጥር ማቀው ነገር አለና እኔን ይፈሩኛል ይሸሹኛል እሷ ግን አልሸሸችኝም አልፈራችኝም ወጭ ያደረኩትና እኔ ድኛለሁ በእውነት ምንም ባይለወጥም ድኛለሁ ትልቁ የኔ ልብ መዳን ነው አሜን የሚያስፈልገው እና ድኛለሁ በእውነት ድኛለሁ ስሜቴ ስለሚነካ የእግዚአብሔር ሰው እውነት የእግዚአብሔር ሰው ታሪክ ነው
ትልቁ ቁም ነገር ድንጋይ ልብ ነበር የነበረኝና እግዚአብሔር ይመስገን ሰው ማግኘት ብቻ በራሱ በቂ እግዚአብሔር ይመስገን። የሚገርመው ነገር ብዙ ሰዎች እንኳንስ ሰይጣንን የዳበረ ሰውነት ያለውን ሰው እንደሚፈሩ አምናለሁ አውቃለሁ። ሁሉም ሰዎች በፍራት በይበልጥ ሴት ልጅ የሚያስደንቃቸው ነገር እግዚአብሔር ይችን ሴት ነው አስነስቶ ያን የመሰለ ጡንቻ ያለው ወንድ ፈርቶኝ እቺ እግዚአብሔር ሴት ይገርመኛል። ድፍረቷን አደንቃለሁ። ግን እግዚአብሔርን ስራን የሰራቸው ቴዲ በቋሚነት ምግብ የሚያገኝበት ወይም የሚሰጠው ሰው ስለሌለው በቆሻሻ ገንዳ ውስጥ ከሚጣሉ ትርፍራፊ ምግቦች ከውሾች ጋር እየተጋፋ የህይወት ስትንፋሱን ለማስቀጠል ዘወትር ይገደዳል። ምናልባትም ከዕለት ጉርሱ የተረፈውን ምግብ ካለ ለሌላ ቀን ሲያስቀምጠው እንኳን ለመብላት ይቅርና ለአይን እንኳን የሚከብደውን ምግብ ይመገባል። እዚህ ግቢ ሳይ ጉስቆል ያለ በእውነት እንዴ ስታዩ ራስም ያሳዝንክ። እቺ ድንገይዛች ድንገይ ለቁጭ ብሎ በቃ ልታይ የሚያሳዝንክ ሰው አለ አይደል? ልክ እንደዛ አይነት ሰው ነበር። ያለም ያው እንደምታይ ምንም ለውጥ የለም። ባለው ነገር ላይ የባሰ እንጂ እየጨመረ የሄደ ነገር የለም። የባስ ብሎ ራሱንም ጥሎ እንደምታዩት አለባበሱም በዚህ ላይ ደግሞ ይረዳውም የለም። እዚህ ቆሻሻ ላይ ነው ያለው። ና በጣም የሚያሳዝን ህይወት ነው። እዚህ ግቢ ከገባ ጀምሮ ማቀ ማለት ነው። ከዚህ በፊት ደግሞ እንደሚወራ ሆነ በጣም ጥሩ ሰው እንደነበረና በጣም መልካም ሰው እንደነበረ ነው። በየእግር ኳሱ በየምኑ የነበረው ሁኔታ ግን ያ ሁሉ ጠፍቶ እዚህ ጋር ስብር ብሎ ስታዩ እውነት በጣም የሚያሳዝንክ ሰው ነው። በቃ የምታየው ነገር ሲወጣም ሲገባም የምታየው ነገር ራሱ ያሳዝናል። ግን አቅም የለህ አቅም እንዲህ ነው። በቃ ጸበል ሁሉ ነበር በየህክምናውም በእያንዳንድ ቦታም ብዙ ነገር ተጥሮለታል። ግን ያው ምንም ለውጥም እንትን የለውም። የባሰ ደግሞ እንደዚህ ጉስቆል ብሎ ልብሶቹን እንደምታዩት ነው አለባበሱንም። ግን ያው የችግር ጉዳይ አንገትህን ያስደፋሃል፣ ብዙ ሰዎችንም ያሳይሃል። እግዚአብሔር ይመስገን ያው እንግዲህ ያው እንደምታዩት አለ። ምንም ረዳት የለውም። እኛ እስክናቀር ስንት ዓመታችን እኛ እዚህ ራስ መኖር ተጀመረ። ለነፍስ ያለ እናጎርሰዋለን። እንደምታዩ ዝናቡ ይኸው ቤቱ ይሄ ነው። እንግዲህ ዝናቡ ጽዳቱም እንደምታዩት ነው። ስለዚህ በጣም የሚያሳዝን ኑሮ ነው የሚኖረው። ለዛም በጣም ዘገየ መታየት የነበረበት ቆይ በዚህ ጊዜ አይደለም እኔ ሳቀው ጀምሬ ማለት ከማቀው ጊዜ ጀምሮ ቴዲ በጣም ብዙ ድጋፍ ብዙ ነገር ተደርጎለት አሁን እፎይ ብሎ መኖሪያው ነበር። ግን ይሄንን ሁሉ ሳያገኝ በዚች በተጎሳቆለች ቤት እሱም ተጎሳቅሎ ቤቱም ተጎሳቅሎ የሚኖር ሰው ነው። እንትን ይልሃል ውስጥህ ያሳዝን። ከልጆች ጋር እንደዚህ ከዛም አምጥተው እንትን የሚለው ከነሱ ጋር ባገኝ ይበላል ካላገኘም ደግሞ አለቀ ነገሩ። በቃ ግን እንደው እሱንም ዋጥ አድርጎ እንደምታየው ነው እንትን አይልም። እና ቴዲ መልካም ሰው ቻ እግዚአብሔር የተሻለ ነገር ይግጠመው። መልካሙን ነገር ደግሞ እግዚአብሔር ያሳየው ነው ማለት ጥሩ ኑሮ እንዲኖር እንፈልጋለን። ለምን ሰው ሁሉ ጊዜ እንደዚህ ተሰብሮና ከሰው በታች ሆኖ ሲኖር ማለት የድሮ ህይወቱን ሰዎች ሲያወሩልክ፣ ወጣቶች ሲያወሩልክ ጨፌ ሜዳ የሚባለው
እግር ኳስ እንጫወት ቴዲ እንደዚህ ያልነበረም የሚልክሰው ውስጥህን ይነካልና እንግዲህ እግዚአብሔር መልካሙን ነገር ይቅጠመው ነው ማለት ያለው ነገር በቃ ማታም ብትወጣ ታጣውም ከንስ ከበጎቹ ጋር ቁጭ ብሎ የሚበላውንም ነገር በቃ ጨለማውስ ብቻውን ቁጭ ይላል ውስጡ የሚሰማው ነገር እንዳለ እንደዋቀዋለሁ እኔ እንጃ እኔ በጣም ነው የሚያሳዝነው እነት ነው መልክ በቃ የሰው ልጅ እንደዚህ እንዳልነበረ አሁን ደግሞ ይበለጠ ብቻውን አጠገቡ ጋር ሰው እንደበሽተኛ ላይሽ ይችላል ገባሻ ብዙ ነገሮች ሲደራረብሽ እንደበሽተኛ አርጉ በሽተኛ የሚያለውን በሽተኛ ሊያርግ ይፈልጋል የኛ አዝም ማለት ነው ግን ተረጋግቶ ወደ ራሱ ቢመለስ ለኛም ይተርፈናል ለኛም በቃ ቀርበክ ያለው ነገርና ባይን ስታዩ ብዙ ሰዎች ይፈሩታል በጣም ቀርበው ሁሉ ማያውሩ ሰዎች አሉ ቀበሌ ቦታ ብትሄድ የትም ብትሄድ እሱ እንደበሽተኛ ነው እንጂ እዛ በጎቹ ሰፈር ያጥቁሩ ሰውዬ ተብሎ ነው የሚባለው ግን እሱ ማንነቱ እንደዛ አይደለም እና ከዛ ማንነት ወጥቶ የተሻለ ነገር ቢያጋጥም በጣም ደስ ይለኛል እኔ እውነት ነው ምልክ እና እኔ ሁሌም ጸሎቴ የተሻለው ነገር እንዳገኘ ነው ለምን እዚ ሰውዬ በዚህ ሁኔታ ከተጠጠረ ራሱን ነገር ከማድረግ ወደ ኋላ አይልም ገባ ካንደኛ መብራት የሌለበት ውስጥ ነው የሚኖረው ሰው ማይኖርበት ውስጥ ነው የሚኖረው ማታ ለሊቱን ብትወጣ ውሃም ልቀዳ ስትወጣ እሱ ምን ያን ቢያስጨንቀው ነው ቆሞ ነው የምታገኘው ሲተኛ በህይወት ነው ያጩ አላቅ ምሳም የሚያስታውሰው የለም አንዳንዴ በብድ ነክ ስትባል ማንም ዞር ብሎ የሚያይክ የለም ደና ቦታው ዳለው ነው እንጂ ሰው የሚመራው ወደ በሽተኛ ማን ይመጣልካል ስለሆነ እኔ ማንነቱ ይሄ ነው ብዬ አላስብም አይማኖት ቦታ ምናምን ሲመጣ ነገሮቹ ወደ ራሱ እየተመለሱለት መጡ እኔ ሁሌ ነው የምለው እግዚአብሔር ያቃል በቃ ነገሮችን እንደዚህ አይደለም ያልፋል ማልፍ ነገር የለም በህይወት ይሄን ቀን አልፎ ምታወራበት ቀን ይመጣልልዋለሁ ሁሌ ማለት ነው ስለዚህ እኔ ተሻለው ነገር ቢያጋጥመው ደስ ይለኛል ብዙ መከራዎችን አሳልፍ ያለውና የዚህ መከራ ባለቤት ግን ሰይጣን ብቻ ነው ሰላም ነው ያለኝ አሁን የሚገርማችሁ ነገር በጣም ጤነኛ ነኝ የሚገርመው ነገር አላውቅም ነው ወደፊቱ የደህንነት ስሜት የሚሰማኝ ስሜት ከፍተኛ ነው ምናልባት ይሄንን ቪዲዮ ያያችሁ ሰዎች እንደምስክርነቱ የእግዚአብሔር ሴት የሆነች ፓስተር ዘነበች እያደረገችው ያለውን ነገርን እግዚአብሔር በእሷ ላይ ቢሰራ እሷም ግን የሚደግፋት ሰው ያስፈልጋል ምክንያቱም በኔ ላይ ብዙ አላማ ነው ያላት እኔን የተሻለ ሰው ለማድረግ እየጣረች ያለችው ነገር የእግዚአብሔር ሰው የሆናችሁ እውነት ልባችሁ ተነክቶ ከሆነ እኔን ለመለወጥ ፓስተር ዘነበች በመታደርገው ጥረት ውስጥ ለታግዟት እንደሚገባ ነው ማምነውና ደሞ እንደሚሆንም እርግጠኛ ነኝ ምክንያቱም ይሄንን ነገር እየሰራ ያለው ሰው አይደለም እግዚአብሔር ነው ውድ የእግዚአብሔር ቤተሰቦች ይሄንን ወንድማችንን በገንዘብም ሆነ ባላችሁ ነገር ሁሉ አስፈላጊውን እርዳታ እንድታደርጉ በጌታ ፍቅር እንጠይቃለን ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል መዝሙር 19 17